ببورنا وده أمست ميهونو تكت هتا يزناب وقتوش ناتشو يالفوت بزا مكنيات هكاوي وات أم تغورتوال نجري ديقافو تشم سندالن يتلايو የመንግስታቁ አማት እንዲሁም ግለሰቦች ያደረጉ ይገኛሉ ባልደረባችን በረከት ተካለኝም አሁን በሰጠን መረጃ የሲንቄ ባንክም እንደዚሁ በቦረና ዞን በድርቅ ለተጎዱ ወገኖች ወደ 115 ሚሊዮን ገንዘብ ድጋፍ አድርጓል ባንኩ እንግዲህ ከተቋቋመ አጭር ጊዜ ቢሆነው ማህበራዊ ኃላፊነቱን እየተወጣ ይገኛል የባንኩ ፕሬዚዳንት ስነዋይ መገርሳ ባንኩ ላለፉት 25 አመታት በማይክሮ ፋይናንስነት በገጠር ያለውን የህብረተሰብ ክፍል ሲያገለግል መቆየቱንም ተናግረዋል አዎ እንግዲህ በዚህ ምክንያት የህብረተሰቡን ችግር በሚገባ ይረዳልም ሲሉ ነው ፕሬዚዳንቱ የተናገሩት የህዝብ ባንክ እንደመሆናችን የተፈጠረውን አጋጣሚ ኃላፊነታችንን ለመወጣት እድል የሰጠን ነው ሲሉ ተናግሯል እንግዲህ ወደ ባንክነት ካደገ 10 ወራት የተቆጠሩ ሲሆን ከ7000 በላይ ሰራተኞችን ይዞ ከ500 በላይ ቅርንጫፎችን እንደዚሁ በአጭር ጊዜ ውስጥ መክፈት መቻሉን እንደዚሁ በስጦታ ስነስርዓቱ ተናግሯል ባንኩ በዛሬው ዕለት 115 ሚሊዮን ብር በቦረና ዞን በድርቅ ለተጎዱ ወገኖች እንዲደርስ አስረክቧል ድጋፉን የተረከቡት የቦሳ ጎንፋ ዋና ስራ አስፈጻሚ ሙስጠፋ ከድር የተደረገው ድጋፍ የተፈጠረውን ችግር ለማቃለልና የተደረገ ያለውን የሰውና የእንስሳት ህይወት የመታደግ ስራ እንደሚያግዝም ነው የጠቆሙት አዎ በተጨማሪም ድርቁ በቦረና ዞን ብቻ ሳይሆን በአጠቃላይ 10 አካባቢ የሚደርሱ ቆላማ የሆኑ ዞኖች ላይ የተከሰተ መሆኑንም ሲያነሱ የሚያስፈልገው ድጋፍ ከጉዳቱ ስፋት አንጻር አሁንም ብዙ የሚቀርበ መሆኑ እየተደረገ ያለው ድጋፍ ተጠናክሮ እንዲቀጥል እንዲሁ ዋና ስራ አስፈጻሚው ጥሪ አቅርቧል እንግዲህ ይህን መረጃ ያደረሰን ባልደረባችን በረከት ተካልኝ ነው እናመሰግናለን እሱን